በተለያየ ስፍራ ሆናችሁ የኢሳት ሬዲዮን ለምትከታተሉ ሰላም ጤና ስጥልኝ እንደምን አላችሁ እንደምን አመሻችሁ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የዕለተ ሰንበቱ ስርጭታችን ነው ጀመረ እስከ ፍጻሜ ድረስ አብራችሁን ቆዩ ብቻ አስተናግዳችኋለሁ በዛሬው መሰናዷችን በትላንትናው ዕለት ወደ እናንተ ያደረስነው ከሼህ ካሊድ መሐመድ ዑመር ጋራ ያደረኩት ቆይታ የተወሰነውን ክፍል አድምጣችሁ ነበር ዛሬ ሙሉን ታደምጡት አደርጋለሁ እንደዚሁም የዲሲ ግብራኤል የፊታችን ጃንዋሪ 14 በዚህ በዋሽንግተን ዲሲ ሰላማዊ ሰልፍ ጠርቷል የሰላማዊ ሰልፉን አላማና ምን አይነት ነገሮች በሰልፉ ላይ እንደሚስተጋቡ አስተባባሪ ኮሚቴዎች መካከል ጣሰውን አግኝቻለሁ ሁለቱን ዝግጅቶች እንድታደምጡ አረጋለሁ እንግዲህ የሙዚቃ ግብዣም አለኝ እያደመጣችሁ ያላችሁት የብስ ጥሩነን ሙዚቃ ነው ከሙዚቃው በኋላ ወደ ዝግጅቶቻችን እናልፋለን ጥሩ ጊዜ አድማጮቻችን እየተከታተላችሁ ያላችሁት ከኢሳት ሬዲዮ የሚሰራጭላችሁን የዕለተ ሰንበቱን ዝግጅታችን ነው ብሩኪባስ እያስተናገድኳችሁ ነው በቀዳሚው የሙዚቃ ግብዣችን ቆይታ አርገን ተመልሰናል ወደ ዝግጅቶቻችን እናልፋለን ቀዳሚው መሰናዷችን የሚሆነው የፊታችን ሰኞ ወይም ማለትም ጃንዋሪ 14 2019 በዋሽንግተን ዲሲ ታላቅ ሰላማዊ ሰልፍ ተጠርቶ ነበር ሰላማዊ ሰልፉን የጠሩት የዲሲ ግብረ ኃይሎች ናቸው ነገር ግን በዚህ አካባቢ ባለው የዌዘር ምክንያት ሰላማዊ ሰልፉ መሰረዙን ሊገልጹ ወደዋል ለዚህም እንግዲህ መስመር ላይ ጣሰው አለ ከሱ ጋር ቆይታ አድርጋለሁ ጣሰው በቅድሚያ ከልብ አመሰግናለሁ እኔም አመሰግናለሁ ብሮክ አንተንም እንዲሁን ሳይት ሬዲዮ ለሰጣችሁን እድል በታክስ ፎርስም ዲሲ ግብራ ኃይሎች አሁን ከተቃውሞ ጎራ ወጣ ብላችሁ ጸጥ ረጭ ብላችሁ ነበር ትባሉ ነበርና እንደገና ተመልሳችሁ እየመጣችሁ ነው ከተቃውሞ ወደ ድጋፍ ማለት ነው እንደው ኢትዮጵያም ደርሳችሁ ነበርና ህዝቡ ምን ይላችሁ ነበር በተለይ ከተቃውሞ ስትጠፉ ከሱ ልጀምር ያው እንግዲህ እንዳልከው ነው ቀደም ብሎ በተከታታይ በዚህ ከለውጡ በፊት በነበሩት ጊዜያቶች ውስጥ በብዛት በተከታታይ ሰልፎችን በማድረግ አንዳንድ እንቅስቃሴዎችን በማድረግ ዲሲ ግብረ ኃይል ይታወቃል ከዛ በኋላ ለውጡም ከመጣ በኋላ እንግዲህ ከዶክተር አብይን ከመቀበል ጀምሮ የተወሰኑ እንቅስቃሴዎችን አድርገናል እንደዚህ ፓብሊክም ባንወጣ ሰልፍም ወይም ተመሳሳይ ነገርም ባናረግን ያው በውስጥ በውስጥ የተለያዩ ስራዎችን የምንሰራቸውን እነሱን ስቲል እየሰራን ያለ ነው አሁን ደግሞ እንግዲህ ቅድም እንዳነሳው በጃንዋሪ 14 የፊታችን ሰኞ ያለውን የለውጥ ሂደት ለመደገፍ ሰልፍ አድርገናል እንግዲህ በመጥፋታችን ብዙ ሰዎች እንትን አንዳንድ ሀሳብን ያነሳሉ እንዴት ነው ቀደም ብለን ብዙ ጊዜ ሰልፎችን ስናደርግ ስለነበረ የናፈቀን የቀረብን ይሽ ያደረግን ሁሉ ይመስላቸው አሉ ሰልፍ ስርዓትነቱ ቀርቶ እንደ እንደመዝናኛው የሱስ ነገር አድርገው የሚመለከቱትም ነበሩ እና ሰልፍ ከሰልፍ ጠፋችሁ ጨቀላለባችሁ ወይ ምናምን የሚሉ የሚቀልድብን ነበሩ ያው ግን እዚህ ሰልፍ ከውጭ ያለው ማህበረሰብ ሊያደርጋቸው ከሚችሉት የትግል አይነቱ ስልቶች ውስጥ አንደኛው በመሆኑ በዛ መልኩ ነው እኛ የምንጠቀመው እንግዲህ በጣም ጥሩ ጣሰው እንግዲህ እንዳልከው ሰልፍ አንደኛው የትግል አካል ነው እንጂ እናንተ የተለያዩ ስራዎች እንደምትሰሩ ይታወቃል ምናልባት ተብረሰው ከዚህ አንጻር ስለማይረዳ ስለማያውቅ ይመስለኛል እንደ አይነት ጥያቄዎች እኛ ጋም የጠፉ የሚል ጥያቄ ስለመጣ ነው ያነሳሁት ተገቢውን ምላሽ ያገኘ ይመስለኛል አድማጮቻችን አዲሱን አስተዳደር ወይም አዲሱን የለውጥ ኃይል የመደገፍ ነገር ነውና አሁን ባለው የለውጥ ሁኔታ ደስተኞች ናችሁ ለውጡ ጥሩ እየሄደ ነው ብላችሁ ታምናላችሁ በእኛ አመለካከት ብዙዎች ኢትዮጵያውያኖች የሚጋሩን ይመስለናል ይሄ የለውጥ ሂደት በጥሩ መስመር ላይ አለ ብለን ነው የምናምነው በእርግጥ በውስጡ ብዙ ደካማ ነገሮች እናያለን ብዙ ችግሮች ተፈታታኝ የሆኑ ነገሮችን እናያለን ግን እየሄደበት ያለው ሁኔታ ወደ በኢትዮጵያ ላይ ዲሞክራሲያዊ ስርዓትን ለማስፈን የሚያስፈልጉ ነገሮችን ሊያመጣ ወደሚችል አቅጣጫ እየሄደ ነው ብለን ስለምናምን ለዛ ደግሞ የሁላችንም የግድ አስፈላጊ ስለሆነ አቅማችን በፈቀደ በምንችለው ነገር ለመደገፍ የእኛንም አስተዋጽኦ ለማበርከት ነው ሙሉ ለሙሉ ያለውን የለውጥ ሂደት እንደግፋለን ወደ ተሻለ መንገድ እየሄደ ነው ብለን እናምናለን ምናልባት ለውጡን በተለይ ስትደግፉ የተለያዩ ነገሮች የሚነሱ አሉ ማህበረሰባችን የሚያነሳቸው ለምሳሌ ለውጡን የማይደግፉ አካላት ዘራፊዎች የሰብአዊ መብት ጥሰት ይፈጸሙ ትግራይ መሽገው ባለበት ሁኔታ በወለጋም አካባቢ ብጥብጥ የሚያነሱ ባሉበት ሁኔታ በተለያዩ ቦታ ውስጥ ለውስጥ ሀገሪቷ ሰላም እንዳታገኝ የሚያደርጉ ሁኔታ
አለና አዲሱ የለውጥ አስተዳደር በጣም ከፍተኛ ትግስት አድርጓል። ትግስቱም ከትግስቱም በላይ ሆኗልና ወደ እርምጃ መሄድ አለበት የሚሉ አካል በዚህም ቅሬታ ያላቸው አካል አሉና ለውጡ ሙሉ እንዲሆን ወደዚህ እርምጃ መሄድ አለባቸው ይባላልና ይሄንንስ እናንተ እንዴት አያያችሁት? አዎ እንግዲህ ምንድነው በዚህ እንዳንተም እንዳነሳው በዚህ በለውጡ ሂደት ውስጥ ብዙ አደናቃፊ ነገሮች ያየን ነው። አንዱ የሰልፉም መልእክት የለውጥ ኃይሉን ከመደገፍ በተጨማሪ በተለያዩ ሀገሪቷ ክፍሎች በምዕራብ ወለጋም አሁን ሰሞኑን ደግሞ በምዕራብ ጎንደር በተለያየ አካባቢ ሰብአዊ መብት ጥሰቶች እየተደረጉ ነው። ህጻናቶች ሳይቀሩ እየተገደሉ ለውትድርና እየተመለመሉ እንዲህ አይነት በተለያዩ በመንግስትም ይሁን በአካባቢ ታጣቂዎች እንዲህ አይነት የሰብአዊ መብት ጥሰቶች እየተደረጉ ነው እየሰማን ነው። ስለዚህ እነዚህን ነገሮች ሙሉ ለሙሉ እናወግዛለን። እነዚህን ወንጀልና ጥፋት ያደረጉ ሰዎች ተጣርቶ ለህግ እንዲቀርቡ ጥያቄ እናቀርባለን። በዚህም ሰልፍ ላይ ድጋፍም ቢሆን የሚሰሩ ስህተቶች ካሉ ዝም ብለን የምናልፍበት ምክንያት አይኖርም። ያንን ነገር ማሳወቅ ይሄ የለውጥ ሂደቱ የበለጠ ችግሮቹን እያስተካከለ ወደ ተሻለ መንገድ የሚሄድበትን መንገድ መጠቆም አንደኛው የአክቲቪዝም ስራ ነው። እሱን አብረን የምናደርገው ነገር ነው። እንዳልከው ደግሞ በተለይ በትግራይ የተቀመጡ ቀደም ብሎ በቲፒኤልኤፍ ቀድሞ አገዛዝ ውስጥ የነበሩ ሰዎች አሉ። እነሱንም እያደረጉ ያለውን የለውጥ ማደናቀፍ ስራ እንዲያቆሙ፣ ወደ ለውጡ እንዲመለሱ፣ በህግ መጠየቅ ያለባቸውም ሰዎች ደግሞ እንዲጠየቁ የምንጠይቅበት ነው። እንደዚሁም ደግሞ በነዛ አሉበት በትግራይ ውስጥ ያለው ማህበረሰብ የትግራይ ወንድምቶቻችንም እነዚህን የሰብአዊ መብት ጥሰት በዝርፊያም በተለያዩ ነገር የሚጠየቁ ሰዎችን ለህግ አሳልፈው መስጠት እንደሚኖርባቸው፣ እነሱም የዚህ የለውጥ ተካፋይ መሆናቸውን እንደ ማንኛውም የኢትዮጵያዊ ማህበረሰብ በሰፊው ወጥተው ሊያሳዩ የሚችሉበትን ሁኔታ መፍጠር እና ከሌላው ከተቀሪው ከወገኖቻቸው ከሌላው ኢትዮጵያዊ ጎን በመሆን የዚህን ለውጥ ተቋዳሽ እንዲሆኑ የዚህን ለውጥ ሂደት በጋራ እንዲሰሩ፣ እንደዚሁም እዛ ውስጥ በዛ በትግራይ ውስጥ ያሉ አንዳንድ የፖለቲካ ድርጅትም አክቲቪስቶችም የተለያዩ በማህበረሰብ ውስጥ ያሉ ግለሰቦችም ጭምር እያደረጉ ያለው ወጣ እያሉ እያየናቸው ያሉ በድፍረት እየወጡ ያለውን የቲፒኤልኤፍ ስርዓት ተጋፉ ያሉ ወንድሞቻችንም ደግሞ ለማበረታታት ይበልጥም ማህበረሰቡ እንዲደግፋቸው እና ከጎናቸው እንዲቆም እነዚህ መልክቶች ሁሉ ጨምረን የምናስተላልፍበት ነው። በተጨማሪ እንግዲህ መንግስት የተለያየ ስትራቴጂ ይኖረዋል። ያለውን በሀገሪቷ ያለውን ችግር ለመፍታት የሚወስደው ስትራቴጂ እና እየሰራቸው ያሉ ነገሮች ይኖራሉ። ስለዚህ ያንን ብዙ ትግስቱ የዛ ፓርት ሊሆን ይችላል። ግን ከመጠን ሲያልፍ ደግሞ እየተጎዱ የሰብአዊ መብቱ ጥሰቱ ጎን ለጎን እየሄደ ነው እና እንደ መንግስት አንደኛው መሰረታዊ የመንግስት ኃላፊነት የማህበረሰቡን ደህንነት መጠበቅ ነው እና እዛ ላይ በጣም ትኩረት ሰጥቶ እነዚህን ነገሮች በአጭሩ ሊተቹና ሰው በሰላም ወጥቶ ሊገባ የሚችልበት ሁኔታ እንዲፈጠር ይህንንም መልእክታችን የምናስተላልፍ ይሆናል። አሁን እናንተ አሁን ድጋፍ ነው የምታካሄዱትና የድጋፍ ሰልፍ ደግሞ የአዲሱ አስተዳደር ውጤታማ እንዲሆን ያሉትን ክፍተቶች ሁሉ ሞልቶ ኢትዮጵያ ሕዝብ በዲሞክራሲና በፍትህ እኩል እንዲታይ ለማድረግ በርካታ ነገሮች ጥሩ ናቸው ለማለት ነውና ለአሜሪካ መንግስት ይህንን የድጋፍ ሰልፍ ማካሄዱ ምንድን ነው ጠቀሜታው? እንደው ምናልባት የኢትዮጵያ ኤምባሲ ጋራ ለምን አላደረጋችሁትም? የኢትዮጵያ ኤምባሲ ምክንያቱም መልእክቱ ለኛው ለራሳችን ስለሆነ ድሮ ስታደርጉ የነበረው የአሜሪካ መንግስት ጫና እንዲያሳድር በነበረው ስርዓት ላይ ጫና እንዲያሳድር ነው። አሁን ደግሞ ምን እንዲያደርግ ነው የአሜሪካ መንግስት ይህን ጥያቄ የምትጠይቁት? አሁንም እንግዲህ እንዳልከው ይህን ሰልፍ በስቴት ዲፓርትመንት ፊት ለፊት የምናደርገው ሰልፍን ብቻ ማድረግ ሳይሆን ለስቴት ዲፓርትመንትም የምናስገባው ደብዳቤ ይኖረናል። የተሰለፍንበትን ሁኔታ የሚያስረዳ የሚገልጽ ደብዳቤ እናስገባለን። ይህንን እዛ የምናደርገው በዋናነት ምንድን ነው? ከዚህ በቀደም በተለይ በዲሲ እና አካባቢ በመላው ዓለም ያለው የዲያስፖራ ማህበረሰብ በተቃውሞ ይታወቃል። ያለውን የነበረውን አስተዳደር በመቃወም ነው የምንታወቀው። አሁን ግን የበፊቱን አስተዳደር ስቲል በዛ ውስጥ የነበሩ በከፍተኛ ደረጃ ሀገሪቷን ሲጎዱ የነበሩትን እየተቃወምን ያለውን መንግስት አሁን ለሪፎርም እያደረገ ያለውን የዶክተር አብይን አስተዳደር ግን እንደምንደግፍና እኛም በፊት እንዲቃወም የነበረው አሁን ግን የመጣው ለውጥ እንደምንደግፍ፣ ለዚህ ነገር ደግሞ በውስጥ ቅድም እንደጠቀስኳቸው ያሉትን ችግሮች ሊያግዟቸው በተለያየ ነገር ሰፖርት እንዲያደርጓቸው ያለውን አሁን የለውጥ ኃይሉን
የዚህም መንግስት ሌላም አካባቢ ያሉ የዓለም መንግስታቶችም ቢሆኑ እርዳታዎች ሊያደርጉላቸው የተለያዩ ትሬኒንጎችን ሊሰጡ ይችላሉ፣ በፋይናንስ ሊረዱ ይችላሉ፣ የተለያየ ነገሮችን ሊያደርጉ ይችላሉ። ይህንን የለውጡን ኃይል ሊያጠናክር የሚችል በወንጀል የሚፈለጉ ሰዎችን በመያዝ ንብረታቸውን በማገድ የተለያዩ ነገሮችን ሊሰሩ ሊያደርጉ ይችላሉ እና ያንን ነገር እንዲያደርጉ የተለያየ እንቅስቃሴ አድርገው ይህንን የሪፎርም እያደረገ ያለውን አስተዳደር እንዲረዱት ከጎኑ እንዲቆሙ አሁን ደግሞ በዚህ መልኩ ድጋፍ እንዲያሳዩ ለመጠየቅ ነው። እኛም በዚህ በውጭ ሀገር ብዙዎቻችን ታክስ ከፋይ ሰርተን የምንኖሩበት ሀገር ነው። ስለዚህ የምንፈልገውን የምናስበውን ነገር መጠየቅ ስለምንችል ያንን መልዕክት ልናስተላልፍ የምንችልበት ነው። በሴም ታይም ደግሞ ኤችአር 168 አይነት የተሰሩ ያሉ እንቅስቃሴዎችንም ደግሞ እንዲመለከቷቸው በስቴት ዲፓርትመንት በኩል አንዳንድ የምናደርሳቸው መልዕክቶችም ጨምር ልናስተላልፈት ነው። እንግዲህ ጣሰው፣ ያው ዝግጅታችሁ በአየር ጸባይ ምክንያት እዚህ አካባቢ እንግዲህ ከቅዳሜ ጀምሮ ስኖ መጣል ስለጀመረ ከባድ ስለሆነ ነገም ተመሳሳይ ነው። እንግዲህ ስኖ የመጠረግ እድሉ ከባድ ስለሆነ ዝግ መሆኑን መረጃ ሰዎች ያመለክታሉና ከዚህ አንጻር እናንተ መሰረዛችሁን የነገራችሁን ነው ሰልፉንና ይህንን አብራራልኝ። እሺ፣ አመሰግናለሁ በድጋሚ። አሁን እንዳልከው ያው ይህንን ሰልፍ ለጃንዋሪ 14 ለሰኞ አስበን ነበረ። ነገር ግን በዚህ አካባቢ እየጣለው ያለው ስኖ የተለያዩ መስሪያ ቤቶች ዝግ ስለሚሆኑ እኛም እንሄድበት ስቴት ዲፓርትመንት ዝግ ስለሚሆን እና መልእክታችንን የሚቀበልን ስለማናገኝ ይሄንን የሰኞውን ሰልፍ ካንስል ተደርጎ ለሌላ ጊዜ ተላልፎ በሌላ ጊዜ ሰልፉን በሌላ ቀን የምናካሄደው ይሆናል። አሁኑ ግን የሰልፍ መሰረዙም በዚሁ ለማህበረሰባችን እናሳውቃለን። ለተፈጠረውም ኢንኮንቪኒየንስ በዚሁ አጋጣሚ ይቅርታ መጠየቅ እንፈልጋለን። እንግዲህ ከአቅም በላይ በሆነ በወይዘር ምክንያት ነው ይሄ ነገር የሆነው መስሪያ ቤቱ ዝግ ስለሆነ። ከመስሪያ ቤቱ አካባቢ ያገኛችሁት መረጃ አለ ዝግ ነው የሚል? አዎ፣ አሁን ከፖሊስ ፕሮግራማቸዋለሁ ወይ የሚል መልእክት ከአንተ ጋር እየተነጋገርን ስለመጣልን ነው። መስሪያ ቤቱ ዝግ ስለሚሆን ፕሮግራማቸዋለ ወይንስ የለም የሚል ጥያቄ ስለመጣልን፣ እንደዚህ አይነት ነገር ካለ እንግዲህ መቅረት ይኖርበታል የሚል ውሳኔ ላይ ስለደረስን ነው። ስለዚህ በቀጣይ መቼ ልታደርጉት አስባችኋል? ምናልባት በሚቀጥለው ሳምንት በተመሳሳይ ሊካሄድ ይችላል። አንዳንድ ሰዎች ለዚህ ቀን ብለው እረፍት የወጡ ለዚህ ቀን ብለው ያመቻቹ እንዳሉ እናውቃለንና እንግዲህ ይቅርታ ጠይቃቸዋል። የእናንተም ችግር ብቻ አይደለም የወይዘሩ ስለሆነ ማለት ነው። ምንድን ነው የምታደርጉት ከዚህ በኋላ? መቼ ነውስ ሊሆን የሚችለው? እንግዲህ የሚቀጥለውን ሳምንት አይ ቲንክ የማርቲን ሉተርስ ኪንግስ ዴ ስለሆነ ፌዴራል ዝግ ይመስለናል። ስለዚህ ቀኑና ሰዓቱን ቦታውን እንደገና ተነጋግረን በማስታወቂያ በተለያዩ በኢሳትም በተለያዩ ሶሻል ሚዲያዎችም ላይ እናስተዋውቃለን። በቀጣይ 2 ወይ 3 ሳምንት ውስጥ መልሰን ይህንኑ የድጋፍ ሰልፋችን የምናደርግ መሆኑን በዚሁ አጋጣሚ ለማሳወቅ እወዳለሁ። ምናልባት ህብረተሰቡ እንግዲህ ድጋፉን ለጠቅላይ ሚኒስትሩ የግድ አደባባይ ወጥቶ ሳይሆን በተለያየ አጋጣሚ እየገለጸ ነው እና ሌሎች አማራጮችም አሉ። በተለይ ይሄ በቀን 1 ብር ብለው ጥያቄ የጠየቁትና ያው ትረስ ፈንዱ ተቋቁሟል፣ ሰዎች እየተረባረቡ ነው። ከዚህ አንጻር መልእክት ምን ሊሆን ይችላል? ትክክል። ድጋፍ ቀደም ብለንም እንደጠቀስነው በተለያየ መልኩ ነው ድጋፍ የሚደረገው። በዚሁ በውጭ ያለው ዲያስፖራ ደግሞ በቀን 1 ብር የሚለውን የእርዳታ ማስተባበር ስራ እየተሰራ ነው። እሱ ላይ ሁላችንም እንሳተፍ ኢንዲቪጁዋሊ፣ ሁላችንም በግል የምናደርገው ነገር ስለሆነ እሱም ትልቅ እርዳታ ትልቅ ለውጥ በሀገሪቷ ላይ የሚያመጣ ነው። በዛ ላይ ሁላችንም እንሳተፍ። እንደዚሁም በተለያየ ሁኔታ የሚሰሩ የተለያዩ የድጋፍ ስራዎች አሉ። እነዛንም በማድረግ እንግዲህ እዚህ የለውጡ አጋር መሆናችንም ማሳየት እንችላለን። ከዚህ ከሰልፉ በተጨማሪ ጣሰው ከልብ አመሰግናለሁ። አድማጮቻችን፣ እንግዲህ የቢሲ ግብረ ኃይል ጠርቶት የነበረው ሰላማዊ ሰልፍ በወይዘር ምክንያት ላልተወሰነ ጊዜ ተሸጋግሯል። በዚህ ጊዜ ፕሮግራም ይዛችሁ የነበራችሁ በዝግጅቱ ላይ ተሳታፊ ለመሆን የፈለጋችሁ ሁሉ ይቅርታ ጠይቀዋል። ያው ባለመመቸት ምክንያት ነው እና በሚቀጥለው እንዲሁ ተሳታፊ እንደምትሆኑ ይገልጻሉ። ጣሰው ስለነበረ ጊዜ ከልብ አመሰግናለሁ። ጊዜ ርስትልኝ። እኔም በጣም አመሰግናለሁ ብሩክ፣ እንዲሁም ሰዓት ለሰጣችሁን እድል። ማህበረሰቡንም ይቅርታ እንጠይቃለን። በድጋሚ ታክስፎርሱ ስም መልዕክቴን አስተላልፋለሁ። አንተም ስለሰጠን ጊዜ በጣም እናመሰግናለን። ጣሰው ከልብ አመሰግናለሁ። ጊዜ ርስትልኝ። አድማጮቻችን አብራችሁ እንዳላችሁ ተስፋ አድርጋለሁ። ቀዳሚ ዝግጅታችን አድምጣችሁን የተመለሳችሁት። ወደ ሁለተኛው መሰናዶችን አልፋለሁ። በትላንትናው ዕለት ከሼክ ካሊድ መሐመድ ኡመር ጋራ በዋሽንግተን ዲሲ የፈርስት ሂጅራ ፋውንዴሽን ኢማም ጋራ ቆይታ አድርጌ ነበረ። በአጠቃላይ